እግዚአብሔር እንባርካለው እንደገና ዛሬ ሐዋርያ ሥራ ምዕራፍ 14ን እንጨርሳለን የተወሰኑ ቁጥሮችን እና ያለን 9 ቁጥሮችን እንግዲህ የተወሰኑ 4 ሳምንት 5 ሳምንት ፈሽቶብናል ሐዋርያ ሥራ ምዕራፍ 14ን እንግዲህ የሐዋርያው ጳውሎስ የመጀመሪያ የሚሽን እንቅስቃሴ ምዕራፍ 14 ላይ ያልቃል ምዕራፍ 15 ላይ ወደ ኢየሩሳሌም ያላቸውን ጉዞ በሚቀጥሉት ቀናቶች ውስጥ እንመለከታለን ግን ሐዋርያ ሥራ 14 ሲያልቅ ያለቀበትን መንገድ እንነጋገርበት ነው ኦሬዲ ታይትል ሰጥቻለሁኝ ስመጣ እሱን አንስተን እንነጋገራለን ያው ሐዋርያ ሥራን ስናጠና ቶፒካል ሜቶዶሎጂ ነው ሂስቶሪካል ቢሆንም መጻፉ ግን ከታሪክ ውስጥ መርሆችን ያወጣን ቤተክርስቲያን የምትታነጽበትን ዑነቶች መለኪያ ያደረግነን የመጣ ነው ወደዚህ ማደግ ወደዚህ መሙላት ወደዚህ መምጣት ይያልነን የመጣ ነውና በእያንዳንዱ ቴክስት ውስጥ የጌታ ዑነት ራሱን ሊያደምቅ የፈለገበትን ቦታ እሱን ያደመቅን ለነፍሳችን የሚሆነውን ትምህርት ደግሞ ከዚው ታሪክ ውስጥ ያገኘን ያለነው እና ይሄን እንደ ታሪክ ማጥናት በጣም ቀላል ነው ነበረ ይያልን ይሄ መጽሐፍ ግን ከነበር ልፍ ብሎ ያሁን ጊዜ ሆኗልና ያሁን ጊዜ ሲሆን ለኛ ዘመን የሆነውን መርህ ከትምህርቶቻቸው ውስጥ እንወስዳለን የታሪክ ይዘቱ ራሱን ችሎ የሐዋርያዎቹን አቋም ቢገልጥልንም ሐዋርያቶቹ ግን አደረጉት አስተማሩት ይያለ አንድ ደሞ የህይወት ነጸብራቅ ያሳየናል መጽሐፉ ስለዚህ ስንማር የተማርናቸው ነገሮች ከነዛ ውስጥ መንፈስ በወደደን መንገድ እሱ በሚሰጠን የቲቺንግ ላይን ሞር ኦፍ ቶፒካል በሆነ ርሳዊ በሆነ መንገድ ነው የመጣ ነው ብዙዎች እንደተጽናናችሁ እንደተጠቀማችሁ ተስፋ አደርጋለሁኝ ዛሬም ደግሞ እንደገና ዛሬ አንድን ደግሞ በአማኝ ልብ ውስጥ አማኝ እንዲያዘጋጀው የተፈለገውን ልብ እንደገና ያንን ሩም ለመፍጠር የሚሆነውን ሐሳብ ደግሞ እንነጋገራለን እና ከሩሱን ስመጣበት ነግራቸዋለሁ ወደ እግዚአብሔር መንግስት በብዙ መከራ አንገባ ዘንድ ያስፈልገናል የሚል ሐሳብ ነው ሞር ኦፍ ሪሊ ሂ ቴክስ ኢቺኛው አስተትመንት በመንፈሳዊ ዓለም ውስጥ ወይም ደግሞ በእግዚአብሔር ቤት ውስጥ ትምህርት ነው ወይ የሚለውን አንስተን የተወሰኑ ነገሮችን እንድንመለከት በልቤ አለ። ሐዋርያ ሥራ ምዕራፍ 14 እንግዲህ ወደ ኋላ ያሉትን ሄዳችሁ መመልከት ትችላላችሁ ከዚህ በፊት ያሉትን ያው ይሄኛው እንቅስቃሴ ማይነር ኤዥያ ላይ የተደረገ ነው የተወሰኑ ታሪኮችን የነካን የመጣ ነው ዛሬ ግን ለነዚው ለዳኑ አማኞች የተነገረ አንድን ዑነት ብድግ አድርገን ትምርታቸውን እናነሳለን ወደ ሐሳቤ ከመግባቴ በፊት እንግዲህ አሁን የምናነሳቸው ሐሳቦች ትምርቶች ናቸው ሐዋርያቶቹ አስተማሩ የሚለው ነው ስለዚህ ሐዋርያቶቹ በአንድ ኮንግሬጌሽን ውስጥ ትምህርት አድርገው ያቀረቡት ነገር ነው እንደ ትምህርት ሂስቶሪካል ኔቸር ውስጥ ወይም ደግሞ ታሪካዊ ይዘት ውስጥ የነሱን ኤክስፒሪየንስ ወይም ደግሞ ልምምዳቸውና ትምህርታቸው የተጠቀሱበት ቦታዎች ስላሉ ዛሬ ምዕራፍ 14 ሲያልቅ ለአማኞቹ ያስተማሩትን ትምህርት አንስተን ነው ያንን ትምህርት በእኛ ዘመንስ ትምርት መሆን ይችላል ወይ ትምርትስ ከሆነ አማኝ እንዴት ማሰብ አለበት የሚለውን ነገር መንካት የፈለኩት ሐዋርያ ሥራ ምዕራፍ 14 ከቁጥር 19 ጀምሮ አነባለሁ አይሁድ ግን ከአንጾኪያና ከኢቆኒዮን መጡ ህዝቡንም አባብለው ጳውሎስን ወገሩ የሞተም መስሏቸው ከከተማ ወደ ውጪ ጎተቱት ተዚላቸዋል ጳውሎስ በዚህኛው አይሁዶች ወደ መጡበት ከተማ ላስት ዊክ የዛሬ 15 ቀን ስንነጋገር ትልቁን ጣላት ማሸነፍ ብለን ስለ ትቪ ተነጋግረናል እንደ አማልክት የተቆጠሩበት ሀገር ነው የመጡት ባይዘይ አይሁድ መጡ የሚባለው እነ ጳውሎስ መስዋዕት ሊሰዋላቸው በሬ ሊታረድላቸው አበባ ጉንጉን የተደረገላቸው በብዙ ጭንቅ ሰዎችን የከለከሏቸው ሀገር መተው አንዳንዶች ህዝቦችን አባብለው ጳውሎስን ወገሩት ይላል ልክ እንደ አማልክት ከተቆጠረበት የህይወት ስርዓት ውስጥ ብድግ አድርጎ ደግሞ እስከ ሞት ድረስ ታችኛውን ጥግ ያወርዱታል እንግዲህ በጣም እንትኑ ሩቅ ነው እንደ አማልክት መቆጠርና ደግሞ ሰው እስኪሞት ድረስ መደብደብ ሁለት ጥግ ነውና አይሁድ ግን ከአንጾኪያ መጡ ከኢቆኒዮን መጡ አሕዛብን አባብሎ ጳውሎስን ወገሩ የሞተ መስሏቸው ከከተማ ወደ ውጭ ጎተቱት ይላል እና እቺን ቁጥር ስፔሻሊ ሐዋርያው ጳውሎስ ትምክት ታስፈለገ ወደ ሰማያዊ መገለጥ እንምጣ
ያለበት ይችላል ቆሮንቶስ ላይ ትምክት ካስፈልገ ወደ ሰማያዊ መገለጥ እንምጣ ይህ ሰው በስጋ ይሁን አይሁን አላውቅም እስከ ሶስተኛ ሰማይ ተነጥቆ ነበር የሚለው እስከ ሶስተኛ ሰማይ የተነጠቀበት ሞመንቱ ይሄ ነው ብለው የሚስማሙ ብዙ የስነ መለኮት አዋቂዎች አሉ። ልክ እንደ ሞተ ሰው በነበረበት ጊዜ ጳውሎስ ሰው የማይሰማውን የሚሰማበት ሶስተኛ ሰማይ ብሎ የጠራው ቦታ ላይ የደረሰበት ይሄኛው ፓርት ነው እቺኛው ክፍል ናት ብለው እንደ ሞተ ሰው ሆኖ የተጣለበትን ነገር ያነሳሉ። ስለዚህ ጳውሎስን እስከ ሞተ ብለው ነው ጥለውት የሄዱት። ባይዘወይ የወገሩት ሰዎች እንደገደሉት ነው የሚያውቁት። እንደገደሉት ተታውት ነው የሄዱት። ቁጥር 20 ላይ ግን ሲመጣ ደቀ መዝሙር ግን ከበውት ሳሉ ይላል። ደቀ መዝሙር ከበውት ሳሉ ተነስተው ወደ ከተማ ገባ። ብድግ ብሎ ጳውሎስ አራክፎ እንደ ሞተ ሰው የነበረው ሰውዬ ገባ ይላል። በነገውም ከባርናባስ ጋር በሚቀጥለው ቀን ይላል ከባርናባስ ጋር ወደ ደርቤ ወጣ። እንግዲህ እስከ ሞተ ሰው የተደበደበ ሰውዬ የሚቀጥለው ሰው ነገ በሚባለው ቀን ውስጥ ደግሞ ጉልበት አግኝቶ ወደ ሌላ ከተማ መሄድ የሚችል ነው። እና መለኮታዊ ነገር እንዳለበት የጸጋ ድርጊት እንዳለበት በኃይል ትመለከታላችሁ። በዚያችም ከተማ ወንጌል ሰበኩ እጅግም ደቀ መዝሙር አደረጉ ይላል። ልክ ደርቤ ሲደርሱ ደግሞ አሁን ወደ ደርቤ ሄዱ ማለት ወደ አንጾኪያ ሲመለሱ ማለት ነው። ከአንጾኪያ ወደ ማይነር ኤዥያ መጥቶ ነበረ። ተመልሰው ወደ አንጾኪያ እየተመለሱ ነው። ወደ ሲሪያ ማለት ነው። ከማይነር ኤዥያ ወደ ሲሪያ እየተመለሱ ነው። ወደ ሲሪያ ሲመለሱ ወደ ደርቤ ደረሱና እዛ ደግሞ በደረሰበት ቀን ወንጌል ሰበከ ይላል። ወንጌል ሰበኩ ቀጥሎ ምን አመሰለ እጅግም ደቀ መዝሙር ካደረጉ በኋላ የደቀ መዛሙርት ልብ እያጸኑ አንደኛው ያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ምን ያደረጉት ደቀ መዛሙርቱ እንዲጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ደግሞ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ የሚለው ቃል ቲቺንጋቸው ነበር። የሚሉት ነገር ይሄ ነበር ይላል። ወደ ልስጥራን ወደ ኢቆኒዮንም ወደ አንጾኪያም ተመለሱ ይላል። አንጾኪያ ተመለሱ ሚለው አንጾኪያን በትክክል እንድናቅ ሌላኛው አንጾኪያ እንዳለች ማይነር ኤዥያ ላይ እንዳለችው እቺ ግን የዳከቻቸው ቤተክርስቲያን እንደሆነች እንድናቅ በቤተክርስቲያኑ ሽማግሌዎች ከሾሙአቸው በኋላ ቤተክርስቲያን ከሾሙላቸው በኋላ ጦመው ከጸለዩም በኋላ ለመኑት ጌታ አደራ ሰጧቸው ይላል። እዛ በደርቤ ማለት ነው። በዛ አካባቢ በኢሲዲያም አልፈው ወደ ጵንፍልያ መጡ። እነዚህን ከተሞች በመጀመሪያው ቁጥር ላይ ያየናቸው ሀገሮች ናቸው። በጰርጌንም ቃሉን ከተናገሩ በኋላ ወደ አጣሊያ ወረዱ። ከዚያም ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ ይላል። ስለዚህ የሄዱበትን ቦታ እቺኛዋን አንጾኪያ የሲሪያ አንጾኪያ እንደሆነች የተላከችው የአዛብ ቤተክርስቲያን ዋና ከተማ ወይም ደግሞ የቤተክርስቲያኗ ሄድ ኦፊስ ያለበት ነው። ሞር የአዛብ እንቅስቃሴው የሐዋርያው ጳውሎስ ሚሽን የበርናባስ ሚሽን ከአንጾኪያ የተነሳ ነው። የተለያዩ ሚሽኖችን ያደረጉት ወደ ላከቻቸው ቤተክርስቲያን መጡ ይላል። ወደ ላከቻቸው ቤተክርስቲያን መጡ። በደረሱም ጊዜ ቤተክርስቲያኑን ሰብስበው እግዚአብሔር ከነርሱ ጋር ያደረገውን ሁሉ ለአዛብ የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርትም ጋር አያሌ ቀን ተቀመጡ ይላል። 14ኛው ምዕራፍ ያልቃል። ስለዚህ የመጀመሪያው ሚሽን የሚያልቀው 14ኛው ምዕራፍ ላይ ወደ አንጾኪያ ተመለሰው ነው። ግን ወደ አንጾኪያ ከመመለሳቸው በፊት በእነዚህ ሀገሮች ውስጥ ስፔሻሊ ወደ ደርቤ ከተመለሱ በኋላ የተደረጉ ነገሮችን ማሰብ አስፈላጊ ነገር ነው እና ይሉታል የሚለው ነገር የትምህርታቸውን ሐሳብ አንስተን ዛሬ ልክ እንደ አማኝ ልባችንን አስፍተን ለአንድ ነገር ሩም ያስፈልገናል የሚለው ሰርፕራይዝ እንዳንሆን በህይወት አጋጣሚዎች ውስጥ በሐዋርያቶች ውስጥ አስተምሮት ውስጥ አንድ ትምህርታቸው አማኝ መከራን ሊቀበል ያስፈልገዋል የሚል ነው ወዳጆቼ። እና ይሄ ትምህርት በጣም የሚጠላ የማይፈልግ ትምህርት ነው። ማናችንም ቢሆን ይሄንን በልባችን ውስጥ ማስገባት አንፈልግም። መጽሐፍ ቅዱስ ግን ሲናገር ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል የሚል ትምህርት ነበራቸው ይላል። ይሄ የመጀመሪያ የቤተ ክርስቲያን ትምህርት ነው። የስህተት ትምህርት መቃወሚያ አይደለም። አንድ ትምህርት የፈጠረው ሌላ ትምህርት አይደለም። የሐዋርያው ጳውሎስ ከበርናባስ ጋር የነበራቸው አስተምሮት አሕዛቡን ሲመክሯቸው ምን አሉ? ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል የሚል ትምህርት ነበር። ስለዚህ ዛሬ የምንነጋገረው
በነዚህ በሐዋርያቶቹ ተልእኮ ውስጥ ከነበሯቸው ትምህርቶች መካከል ወይም ደግሞ ከሚያደርጓቸው ድርጊቶች መካከል በዋነኝነት ፎከስ አድርገን የምንነጋገረው ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል የሚለው ነው። እንግዲህ ሁሉ ጊዜ እንደምላችሁ አንዳንድ ፓራግራፎችን ስናጠና የትኛው ነገር በእግዚአብሔር ዘንድ ትምህርት ሆኖ ዛሬ ላይ እንዲወጣ እንደተፈለገ መጠየቅ የሚባል ነገር አለ። የታሪክ ይዘቱን ሳንለቅ ግን በትምህርቱ ላይ መርሃችንን እየሰራን ዛሬም ደግሞ እንቀጥላለን። ለቁጥር 19 ላይ ያለው ነገር እንዲሁ ባምሯችሁ እንድታስቡ ተፈልጋለሁኝ። እንደ አማልክት ሰው ከተቆጠረበት ወዲያው ደግሞ ተወግሮ እንደ ሞተ ሰው የሚጣልበትን እነዚህን ሁለት ጥግ የክብር ጥግ ደግሞ at the same time ደግሞ የመከራ ጥጉን መመልከት አስፈልጊ ነው። ከዚህኛው ትምህርት በፊት እንደ አማልክት ከተቆጠሩትም ሰው በፊት መከራ ስለወንጌል የሚከፈል ዋጋ ነው ብለን የተወሰነ ነገር ነካ አድርገን አልፈናል። መከራ በነሐዋርያው ጳውሎስ ትምህርት ውስጥ ዋና ነው። ትምህርት ብቻ ሳይሆን ደግሞ የነሐዋርያው የሐዋርያቶቹ የህይወት ስርዓትም ጭምር ነበር። መከራ ይቀበሉ ነበር። obvious ነው። ልክ በትምህርታችን እንደነገርናችሁ ያው የነገርናችሁ መከራ ደርሶብናል ይላል አንድ ቦታ ላይ። ትምህርት አድርገው ነግረዋቸዋል የነገርናችሁ አይነት ትምህርት መከራ ይደርስብናል ብለናችሁ አልነበረም? አዎ ሲሉ ያው የነገርናችሁ መከራ ደርሶብናል የሚል ሐሳብ ያነሳል በመልእክቶች ውስጥ። ስለዚህ በእነዚህ ቁጥሮች ውስጥ ያሉትን ሐሳቦች ቶሎ ቶሎ መመልከት አስፈልጊ ነገር ነው። ቁጥር 19 ከዛኛው ፓራግራፍ የወረደ ስለሆነ እሱኛውን ትንሽ ነካ አድርጌ ነው ባለፈው ያስላላነሳ ነው እንድታስቡት ነው። ግን ሁለቱን ጥግ አስቡ። አንዳንድ ጊዜ እንደ አማልክት የምትቆጠሩበት ነገር መካከል ቀጥሎ ምንም መከራ ልትቀበሉ የምትችሉበት ፖሲቢሊቲ እንዳለ ማሰብ ተገ በሁለት ቱም ነገር ውስጥ ግን ህይወት በቀጣይነት የምትቀጥለው ለሁለቱም ነገሮች ሩም ካለ ነው ወይ ሁለቱም ነገሮች እንደ ክርስቲያን ማስተናገድ ከቻልን ብቻ ነው። ሁለቱም ነገሮች ፈታኝ ናቸው። ስፔሻሊ ትልቁ ጠላት ብለን ዲል ያደረግነው ፕራይድ እንደ አማልክት ስትቆጠሩ እንደ አማልክት ማሰብ ከጀመራችሁ ትወድቃላችሁ። መከራም ደግሞ ስትቀበሉ የወንጌል ባህሪ አለመሆኑን ካሰባችሁ ከእምነት ትጎላላችሁ። ለዚህ እነዚህ ሐዋርያቶቹን ካያችሁ ለሁለቱም ነገሮች ክርስቲያናዊ ምላሽ አላቸው ወይም ደግሞ ጓድሊ የሆነ ሪስፖንድ አላቸው። ሲመልሱ ለክብርም በጽድቅ ነው የሚመልሱት፣ ሲመልሱ ለመከራም በጽድቅ ነው የሚመልሱት። አራክፎ በሚቀጥለው ቀን ወደ ደርቤ ገብቶ ወንጌል መስበክ ማለት ከባድ ነገር ነው። እንደ ሞተ የተቀጠቀጠ ሰውዬ ብድግ ብሎ በሚቀጥለው ቀን ባርናባስ በልተነስ ብሎ የሚቀጥለው ከተማ ይገባና ጂሰስ ኢዝ ሎርድ የሚል ሰውዬ ነው ይለናል። at the same time ደግሞ መከራ ደግሞ ብቻ ሳይሆን እንደ አማልክትም የሚቆጠር ሰዎች ናቸው። እነዚህን ሰዎች ስትመለከቱ ሁለት ኤክስትሪሙን እንዴት አድርገው ነው ሃንድል ያደረጉት የሚለው ነገር መንፈሳዊነቱን በትክክል እንድንረዳ ይረዳናል። ወዳጆቼ ሁለቱንም መቀበል እንችላለን ወይ ብዬ በጣም አስባለሁ። በሁለቱም ሰው ሊወድቅ ይችላል። ላስት ዊክ እንዳልነው ፕራይድ ሁለት ዓለም የጣለ ፈተና ነው ብለናል። ከዚህ በፊት እንደተመለከትነው ሁለት ዓለም ጥሏል። የመልአክ ዓለምም ተሸንፎበታል፣ የሰው ዓለምም ተሸንፎበታል። እና ይሄንን ማሸነፍ ከባድ ነው። እግዚአብሔር ደግሞ ቃወማል ያለው ነገር እሱ እንደሆነ በመጽሐፍ ውስጥ ተመልክተናል። at the same time ደግሞ መከራ የሚባለው ነገር በህይወታችን ሲገጥመን ለመከራ ያለን ምላሽ አስፈልጊ ነገር ነው። አንዳንድ አማኞች መከራ የሚባለው ነገር ለክርስቲያን የተሰጠ አይደለም ብለው የሚያምኑ አለ። ኢየሱስ መከራን ሁሉ አሸንፏል፣ በቃ ሚሪንዳ መጠጣት ነው ክርስትና ብለው የሚያስቡ በጣም ብዙ ሰዎች፣ ኬክ መብላት ነው፣ ጨርቅ ነው መንገዱ ብለው የሚያስቡ ብዙ ሰዎች አሉ። ስፖንጅ ነው ብሎ የሚያስቡ ሰዎች አሉ። ስለዚህ መከራ ሲደርስባቸው ሁሉ መከራ ከእግዚአብሔር እንዳይደለ የሚቆጥሩ ሰዎች አላቸው። አስተምህሮቱ ግን እንደዛ ነው የሚለን ነው። እኔ ዛሬ አንዳንድ ነገሮች በህይወታችን ገጥሞን ከእግዚአብሔር ጋር አጋጭተውን ከሆነ እንደገና ከእግዚአብሔር ጋር ነገሮቹን በህይወት ስርዓታችን ውስጥ ቦታቸውን ሰተናቸው ከጌታ ጋር ምንቀጥልበት ዕውቀት ያስፈልገናል። ሩም ስለሚያስፈልገን ለመከራ ነው። ግን በእነዚህ ከተሞች ላይ በደርቤ ደቀ መዝሙር ካደረጉ በኋላ የነበሩት መርሆች ምንድን ናቸው? የተወሰነ ነገር እንመልከት። በሐዋርያቶቹ አገልግሎት ሰዎች ወደ እምነት ብቻ ሳይሆን ወደ ደቀ መዝሙርነት ይመጡ ነበር ነው የሚለን።
ባለፈው ስንነጋገር ሰው እስካምን ድረስ መከራ ይቀበላሉ ብለናል እስካምን ድረስ ዋጋ ይከፍላሉ ብለናል የሚያስፈልገውን ጊዜ ይሰጣሉ ብለናል ፍቅር ነበራቸው ለሰው ልጆች ይሄን ሁሉ የሚያደርጉበት ብለን ዋናው ድርጊታቸው ሰው ወደ ደህንነት እንዲመጣ ነው ብለን ተነጋግረናል እዚህ ጋር ግን ሲመጣ ደግሞ አይደለም እነዚህ ሰዎች ሰው በእምነት ከመጣ በኋላ የክርስቶስ ፍጹም ተከታይ ወደሚሆንበትም ደረጃ ያመጡታል ይላል ስለዚህ መጽሐፍ ይላል እጅግም ደቀ መዝሙር ካደረጉ በኋላ ይላል ስለዚህ አገልግሎታቸው ሰውን ወደ ቤተ ክርስቲያን መጨመር ብቻ ሳይሆን በቤተ ክርስቲያን የተጨመረው ሰውዬ የትም ቢሄድ የክርስቶስ ተከታይ የሚሆንበትን ቤዚክ አስተምሮቶቹን ይሰጡት ነበር የክርስቶስ ተማሪ ያደርጉት ነበር አዋል አይደለም የሚያደርጉት ሰውዬውን የክርስቶስ ኢየሱስ ተማሪ ያደርጉት ነበር የዚህ መጽሐፍ ተከታይ የዚህ መጽሐፍ ተማሪ ያደርጉታል ደቀ መዝሙር የሚለው ስኮላር ማለት ነው ብሏል ወይም ደግሞ ተማሪ ማለት ነው ብሎ ነው አንዳንድ የሚተረጉሙት ስለዚህ ደቀ መዝሙር ያደርጓቸዋል ማለት በእምነት የመጡ ሰዎች በእምነት የመጡበትን የጌታውን ተማሪ ያደርጓቸው ነበር የክርስቶስ ተማሪ ያደርጓቸው ነበር የሚለውን ተመለከተ ስለዚህ የሐዋርያቶቹ አገልግሎት ሲሄዱ ሰዎችን ደቀ መዝሙር ነበር የሚያደርጉት ወንጌል መስበክ ትራክት ማደል ብቻ ሳይሆን ወደ እምነት የመጣው ሰውዬ በክርስቶስ ኢየሱስ አስተምሮት እስኪጠመቅ ድረስ ደቀ መዝሙር የማድረግ አገልግሎት ነበራቸው ይላል። የአገልግሎታቸው ግብ ግን ሰዎችን ደቀ መዝሙር እንዲሆኑ ብቻ አይደለም ደግሞ የሚቀጥለው ብቻ ሳይሆን ወደ እግዚአብሔር መንግስት መግባት ብቻ ሳይሆን በገቡበት የእግዚአብሔር መንግስት ውስጥ ደግሞ እንዲጸኑ ተልኳቸው ዋናው ፋንዳሜንታል እሱ ነበር ሰው በገባበት ውስጥ እንዲጸና ነው እነዚህ መጽናት የሚለውን ባርናባስ በመጀመሪያው የአሕዛብ ቤተክርስቲያን ውስጥ ተገኝቶ በአንጾኪያ ያስተማረው ትምህርት ነው ጳውሎስን ሲያመጣው ትዝ ይላችኋል የመከራቸውን ምክር ባርናባስ ምን ይላል ሰዎቹ በተማሩበት ወንጌል ጸንተው እንዲኖሩ መከራቸው ነው የሚለው ስለዚህ አንድ ሰው ደቀ መዝሙር ከሆነ በኋላ የሐዋርያቶቹ አስተምሮት በዋነኝነት የሚነጣጠረው መጽናት የሚባል ስለዚህ ሰው እምነት ይኖረዋል ከእምነት ቀጥሎ ሰው ደቀ መዝሙር ይሆናል ደቀ መዝሙር ከሆነ በኋላ በሐዋርያቶቹ አስተምሮት ውስጥ የምታገኙት ነገር ሰው በእምነት እንዲጸና ማስተማር ነው እነዚህን ሁለት ሶስት ቦታ ታገኙታላችሁ በመጣንበት 14 ምዕራፎች ውስጥ እዚህ ጋር ትመለከታለህ ስለዚህ በእግዚአብሔር መንግስት ውስጥ እንዲጸኑ የሚፈልጉበት አንድ ድርጊት ነበራቸው ይለናል ወደ መንግስቱ ለመግባት ደግሞ ብዙ መከራ መጽናት የሚባለው ባዶ መጽናት አይደለም መጽናት የሚባለው ከገቡበት መንግስት የሚነቅላቸው ብዙ ነገር ስለነበረ የሚነቅላቸውን ነገር ተቋቁመው በመንግስት ውስጥ እንዲኖሩ አንድ ዕውቀት እንዲኖራቸው በራቸውን ይከፍቱ ነበረ ከሚነቅላቸው ነገር መካከል አንደኛው መከራ ስለነበረ ስለ መከራ ያስተምሯቸው ነበር ደቀ መዛሙርቶችን በጣም ብዙ ሰዎች ከእግዚአብሔር ቤት ለምን እንደቀሩ ታቃላችሁ ሁሉን ነገር የሚለኩት በመቾት ስለሆነ ነው ከተሳካላቸው ነው የሚያደርጉት ጠንካራ ኮል ነው የሚያደርጉት ከደከማቸው የእግዚአብሔርን ነገር የመጨረሻው በኮንፈርት ውስጥ የሚደረግ አድርጎ ነው በጣም ብዙ ሰው የሚያስቡት አንዳንድ ነገሮቻቸውን ዝቅ አድርገው ቀነሰው የእግዚአብሔርን ነገር ለማድረግ ሰዎች እርምጃ ይወስዱም አንድ ጊዜ አንድ ወጣት እናቱን የተናገረው ነገር እነን ያሰብኩኝ ትዝ ስላለኝ ልንገራችሁ እና እናትየው ከሰራ መታ ወደ ቤተ ክርስቲያን መምጣት ትፈልግ ስለነበረ የዛን ቀን ግን ከሰራ መታ በጣም ደክሟት ነበር ደክሟታልና የልጇን ስም ትጠራና ዛሬ በጣም ስለደከመኝ ቸርች አትሄጂም ወይ ስላት በጣም ስለደከመኝ አልሄድም ትላለች እና አይ ቲንክ እዛው ውስጥ እግሯን ሃውስ መንከር እና ትሪት መደረግ ፈለገች እናትየው ከዛ ልጁ እንደዚህ አላት ማሚ This is your best chance to go to church አላት ደክሞሻል አላት አዎ ደክሞሽ ነው እንጂ መሄድ ቤተ ክርስቲያን እግዚአብሔር ቫሉ የሚያደርገው አለ በርተተሽ ስትሄጂ አይደለም ደክመሽ ስትሄጂ ነው አላት አንድ ትንሽ ልጅ እግዚአብሔር ደክመሽ ከድካምሽ ስታደርጊለት አቅቶሽ ግን በልጦብሽ ስታደርጊለት ይሄን ነው ቫሉ የሚያደርገው አለኝ አለችኝ ወዳጆቼ በየትኛው ሩም ውስጥ ነው መንፈሳዊ ነገርን የምናደርገው ለዚህ ነው በእግዚአብሔር መንግስቱ ስለ መጽናት እየነገሯቸው መጽናታቸው ግን አንድ እንዳይጸኑ የሚዋጋቸው ነገር መከራ የሚባል ስለነበረ ለመከራ ለሚባለው ዕውቀት የተወሰኑ በሮቻቸውን ይከፍቱላቸው አማኝ በሚደርስበት መከራ ከእምነት እንዳይጎድል ሊያውቃቸው የሚገባቸው ነገር በግልጥ ሐዋርያቱ ያስተምሩ ነበር አማኝ በሚደርስበት መከራ ለመከራው የሚመለሰውን መልስ እንዲያቅ ሐዋርያቶቹ ያስተምሩ ነበር
ስለዚህ የተወሰኑ መርሆችን سنመለከት የመጀመሪያው ላይ ተመለከት አማኝ ደቀመዝሙር ማድረግ ነበር የሐዋርያቶች አስተምሮ ደቀመዝሙር ማለት በመሰረታዊ የክርስትና አስተምሮት ውስጥ ሰዎችን ማብቃት ማለት ነው በትምህርቱ ማብቃት ነው ሁለተኛ የደቀመዝሙር ልብን ማጽናት ነው ደቀመዝሙር ከሆኑ ሰዎች ደቀመዝሙር ከሆኑ በኋላ ደቀመዝሙር በሆኑበት ልብ ውስጥ እንዲጸኑ exhortation የሚለው counseling አይነት ወይም ደግሞ የምክር ድርጊት ነበራቸው የአስተምሮት አይነት ሆኖ ግን አስተምሮቱ የምክር ይዘት የነበረው ነው እነዛ የተማራቸው ዋና ዋና አስተምሮቶችና የቤተክርስቲያን ዲሲፕሊኖች ወይም ደግሞ የቤተክርስቲያን ስነ ምግባሮች በአማኝ ልብ ውስጥ እንዲጸኑ exhortation ነበራቸው ወይም ደግሞ ምክር ነበራቸው ስለዚህ አማኝ ደቀመዝሙር የሚላቸው መሰላችሁ መጽናት አለባችሁ የሚል ትምህርት ይነግሯቸው ነበር መጽናት ግን የሚያስፈልጋቸው ከምንድነው ሲባል ሶስተኛ አራተኛ ላይ ከመያነሱት ነገር ነው መጽናት በደቀመዝሙርነትና ሶስተኛ ላይ ሲመጡ በሃይማኖትም ጸንተው እንዲኖሩ ይላል ሃይማኖት ጸንተው እንዲኖሩ ማለት በቤተክርስቲያን ባሉ ልምምዶች ውስጥ ደግሞ እንዲጸኑ በአስተምሮት ብቻ ሳይሆን በቤተክርስቲያን ባሉ ልምምዶች በነዛ ውስጥ ደግሞ እንዲጸኑ ያስተምሯቸውና ይመክሯቸው ነበር ይላል ስለዚህ ደቀመዝሙር ማድረግ ብቻ ሳይሆን ደቀመዝሙር ያደረጓቸው ሰዎች በሆኑበት ደቀመዝሙር ውስጥ እንዲጸኑ የሐዋርያቶቹ አስተምሮት ነበር ይለናል ወዳጆቼ በጣም በዚህ ጊዜ ቀላል መጀመር ነው መጨረሽ ነው ከባድ በጣም ብዙ ጀማሪ አለ ትምርትም ይጀምራል አገልግሎት ብዙ ነገር እየጀመረ ሰው ብዙ ነገር ያቋርጣል ለምንድን ነው የሚያቋርጠው በመጽሐፍ ዑነት ውስጥ ትልቁ ለካ ዑነት ሰው ማድረግ ያለበት መማር ብቻ አይደለም በተማረበት እንዲጸና ደግሞ ምክር ያስፈልጋል ትምርቱ ተደጋግሞ ሊሰጠው ይሄ ምክር exhortation የሚባለው ዑነቱን ደጋግሞ መናገር ትምርቱን ደጋግሞ መናገር ማለት ነው ደጋግሞ መናገር ማለት ነው ስለዚህ በሃይማኖት ጸንቶ እንዲኖሩ ይመክሩ ነበር ትምርትና ለምምዱ እንዲጠነክር አራተኛ በሃይማኖት ጸንቶ ለመኖር ግን የሚያስፈልጋቸው ነገር በእግዚአብሔር መንግስት ውስጥ የሚከፍሉትን ዋጋ ማወቅ ነው። ለምንድን ነው በሃይማኖት ጸናለው ሲሉ አንድ ትምርት ነበራቸው ሐዋርያቶቹ ወደ እግዚአብሔር መንግስት በብዙ መከራ አንገባ ዘንድ ያስፈልጋል የሚል አንድ ትምርት ነበራቸው። ስለዚህ ምንድነው የሚያደርጓቸው የሚጸኑበትን ምክንያት ሲነግሯቸው ከመከራ የሚል አስተምሮት ነበራቸው ከመከራ መጽናት አለባችሁ የሚል። ስለዚህ ስለመከራ መማር አስፈልጊ እንደሆነ ተመለከታላችሁ አሁን መከራ ብለን ሁላችንም سنተረጉም መገረፍ መደብደብ መሰቃየት አድርገን ነው ምናስበው በርግጥ በዚህ ዘመን ለነበሩ አማኞች አዲስ እምነት ስለሚቀበሉ በሀገራቸው ከመኖሩ ሰዎች የእምነት ለውጣቸው የሚያስከፍላቸው ዋጋ ሞት ጭምር ነበር በእሳት መቃጠል ነበር በዘይት መቀቀል ነበር እስካሁንም ደግሞ በአረብ ሀገራት ውስጥ ልክ እንደዚህ ያለ መከራ የሚቀበሉ አማኞች አሉ። አሁን ምናልባት በክርስቶስ አማካኝነት ወደ እግዚአብሔር መንግስት ስለመግባት የጸኑ ሰዎች የሚከፍሏቸው ዋጋዎች ሊሆኑ እንደሚችሉ አስባለሁ። እኔና እናንተ ግን በልባችን ውስጥ ስለዚህ ትልቅ መንግስት ይሄንን አይነት ዋጋ ለመክፈል ልብ አለን ወይ የሚለው ነገር ጥያቄ ውስጥ መግባት መቻላል መጠየቅ መቻል አለብን። ለምን ሲባል በደቀመዝሙርነትና በሃይማኖት ሰው ጸንቶ እንዲኖር መጽናቱ የሚያስፈልግበት አንድ ባላንጣ ስለ እምነቱ የሚከፍለው ዋጋ ነው። ያም ደግሞ መጽሐፍ መከራ ብሎ ስለተረጎመው ነው። ስለዚህ በግልጥ የሚያስተምሯቸው ደቀመዝሙሮችን ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ብሎ ራሳቸውን ጨምሮ ያስፈልገናል ይላሉ። ስለዚህ መከራ አገልግሎታቸውን አላስቆማቸውም። መከራ የእምነት አቋማቸውን አላስቀየረም። መከራ ምንም ነገር ሳያስቀራቸው መከራ የትምህርታቸው አንዱ ክፍል ሆኖ በዚህ ክፍል ውስጥ መለከታላችሁ። ደቀመዝሙር ሆኖ እንዲጸኑ በሃይማኖት ጸንቶ ነው መከራን እንዲቀበሉ። መከራ ይሄንን የሚመስል እውነት አለው። ስለዚህ መከራን ስለመቀበል ስናወራ ሁልጊዜ የመጀመሪያው መከራ ምንቀበልለትን ነገር ዋጋውን ማወቅ አስፈልጊ ነገር ነው። ሁሌ ስለ እምነት ስናስብ ብዙዎቻችን በእምነት ስለምናገኘው ብቻ እንጂ በእምነት ስለምናጣው ነገር አይነገረንም። እምነት ያሳጣ እንደሚችል አይነገረንም። ክርስቶስን መከተል የምንጨምርበት እንጂ የምንቀንስበት እንደሆነ ብዙ ምክንያቱም ሰው ሲመጣ ይሄን ይጨምራል ስለሚባል በእምነት ጸንቶ እንዳይኖር የጎደለው ነገር ሁልጊዜ የተማረውን ትምህርት ጥያቄ ውስጥ እየከተተበት ስለሚቀጥል ሰውየው ይሄ ነገር ታዲያ ይታለ ይጨምራል የተባለው ያለ ነው የሚኖረው።
መጽሐፍ ቅዱስ ግን ወደ እግዚአብሔር መንግስት እንዴት እንግባ ሲባል በብዙ መከራ ይልና መንግስቱ የትኛው ዋጋ ቢከፈልለት ወዚ ነው ይመጥናል የሚል ትምህርት አላቸው። ኢየሱስ ክርስቶስ ለእግዚአብሔር መንግስት ካስተማራቸው ትምህርቶች መካከል የእግዚአብሔር መንግስት አለ አንድ ሰው በእርሻ ውስጥ ወስዶ የሸሸጋትን እንቁ ትመስላለች አለ። ይህንንም አንድ ሰው ሰማውም አወቀ ይለናል። ለዚህ እንኳን ያወቀበት ዕውቀት አንድ እርምጃ እንዲራመድ አደረገው። ምን አደረገው ይላል? ያለውን ሁሉ እንዲሸጥና ሄዶ ያንን መሬት እንዲገዛ አደረገው ይላል። ልጅ መሬቱን የገዛበት ምክንያት ምንድነው ሲባል መሬት ውስጥ የተገኘው ነገር እንቁ ስለሆነ ነው ይላል። ስለዚህ ሰውየው የእግዚአብሔርን መንግስት ለማግኘት የጀመረው ከማጣት ነው ይላል። ያለውን ሁሉ ከመሸጥ ጀመረ ይላል። ያለውን ሁሉ ግን የሸጠው አንድ ነገር ለማግኘት የሚባል ስሌት፣ ያም ደግሞ የተነገረበት ዕውቀት እንቁ ስለሚባለው ካለኝ ነገር የማገኘው ነገር ይበልጣል ብሎ ከማጣት የጀመረበትን አንድ ትምህርት አስተምሮናል። ስለዚህ ለነዚህ ሰዎች የተነገራቸው ልክ እንደ ኢየሱስ ክርስቶስ ፓራብል ነው። የእግዚአብሔር መንግስት አላለና ስለዚህ መንግስት የሚከፈለው ዋጋ ሁሉ ለመግባት ከሆነ ይበቃል ልክ ነው የሚል ትምህርት ነው ያላቸው። ወዳጆቼ ይህንን ስታምኑ በእምነት አማካኝነት የሚደርስባችሁን ነገር ኮምፕሮማይዝ ሳታደርጉ ለማስተናገድ የሚሆን ልብ ይኖራችኋል። አሁን ስለ ወንጌል የሆኑ መከራዎች ባህሪያቸውን ቀይረው በብዙዎቻችን መስራ ቤት አሉ። በብዙ ወጣቶች ትምህርት ቤት አሉ። በብዙ ሰዎች ህይወት ውስጥ አሉ። ኮምፕሮማይዝ እንድታደርጉ ትገደዳላችሁ። እምነትን ኮምፕሮማይዝ፣ እውነትን ኮምፕሮማይዝ፣ አቋምን ኮምፕሮማይዝ እንድናደርግ እንድናመቻመች መንገዳችን ላይ እንዳንጸና የሚያደርጉ ብዙ ነገሮች አሉ። ስለ ወንጌል ግን የሆነውን መከራ የሐዋርያቶቹ አስተምሮት ውስጥ ወደ እግዚአብሔር መንግስት ለመግባት በገባንበት መንግስት ለመቆየት የሚከፈል ዋጋ ነው ብለው ነው ያስቀመጡት። ስለዚህ ይበልጣሉ የሚል ስሌቱን ማሰብ ተገቢ ነው። እኛ ይሏቸዋል አሁላችንም ወደዚህ መንግስት እንድንገባ ይላሉ። አንደኛው ዋጋ በጸጋ የሆነው መዳን፣ በእምነት የሆነው መዳን፣ ክርስቶስን ማግኘት የተባለ ውስጥ እዚህ ውስጥ ለመቆየት እነ ጳውሎስ መከራ የሚባል ዋጋ አለው ይላል። ስለዚህ አንዳንዶች ስፔሻሊ የመጀመሪያውን የቤተ ክርስቲያን ታሪክ ብታጠኑ የሚዘገንን ነው። ካታኮምብ በሚባል ከፈለጋችሁ የሰማዕታት ታሪክ ተመልከቱ፣ በቪዲዮ አለ። ሰው ከአንበሳ ጋር የታገለበት ነው። ሰው ግን ከአንበሳ ጋር ለመታገል ምን ተማረ ብትሉኝ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል የሚል ትምህርት ስለተማሩ ነው። ሰው ከነብር ጋር ታግሏል፣ ሰው በእሳት ተቃጥሏል፣ ሰው በዘይት ተቀቅሏል ይለናል። በምንድን ነው ይሄ አቋም የተሰራው ግን ካላችሁ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል በሚል የሐዋርያት ትምህርት ነው። ቤተ ክርስቲያን ደግሞ የታነጸችበት መሰረት ምንድን ነው? በሐዋርያትና በነቢያት መሰረት ላይ ነው ይላል። የተመሰረትንበት መሰረት ትምህርቱ ምንድን ነው ከተባለ፣ ወደ እግዚአብሔር መንግስት ለመግባት የሚከፈለው ሁሉ ዋጋ መክፈል ወርዚ ነው ይለናል። ስለዚህ ወዳጆቼ ለሚደርሱብን መከራዎች ሩም አለን ወይ ነው። አንዳንዴ እውነታችንን አስበልተን አንዳንዴ ምቾታችንን እንጠብቃለን። አንድ ነገር አነሳለሁኝ። የኢየሱስ ክርስቶስን ምሳሌ ስለመከተል የሚያነሳበት ቦታ ላይ እሱን እንድናይ እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ መከራ ሁል ጊዜ ይሄንን ይመስላል ነው። ስለዚህ መከራ ዴፊኒሽኑ ስለ እግዚአብሔር መንግስት ወይም ስለ እምነት፣ ስለ ክርስቶስ የሚከፈል ዋጋ እንደሆነ አድርጎ ማሰብ ነው። ወደ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ አንዲትን ሐሳብ ላንብብላችሁ። ስለዚህ የሐዋርያው ጳውሎስ ስፔሻሊ ተሰሎንቄዎችን ከተመለከታችሁ መከራ ተቀብለዋል። መከራ ከተቀበሉ ቤተክርስቲያኖች መካከል አንደኛዋ የተጻፈላቸው ቤተክርስቲያን ተሰሎንቄ ነው። ሁለት የዕብራውያን መጽሐፍ በጣም ብዙ ማስጠንቀቂያ ነው። በመከራ ለሚያልፉ ሰዎች የተጻፈ ነው። የተወሰኑ መልእክቶች የስህተት አስተምሮትን ለመቃወም ብቻ ሳይሆን ሰዎች በመከራ እንዲጸኑ የተጻፉ መልእክቶች ናቸው። አብዛኛው መልእክቶችን ተመልከቱ። ምናልባት መከራ የሚለውን ቃል ከፈለጋችሁ በሁሉ መልእክቶች ውስጥ ታገኛላችሁ፣ መከራ የተያያዙባቸውንም ቃላቶች ስለምንመለከት። ስለዚህ የመጀመሪያዋ ቤተክርስቲያን ያለፈችበት መንገድ መከራ ነው። በእኛ ዘመን አለ፣ ምንም ጥያቄ የለውም። መከራን ስንተረጉመው ነው ያንን እንደዚህ ይላል። ስለ እርሱ ይላል ደግሞ መከራን ለምትቀበሉለት ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህን የእግዚአብሔር ቅን ፍርድ ምልክት ነው ይላል። ምንድን ነው ግን የሚላቸው? ስለ እርሱ መከራ ስለምትቀበሉለት
ለእግዚአብሔር መንግስት የምትበቁ ሆናችሁ ተቆጠሩ ዘንድ። ይሄ ደግሞ የእግዚአብሔር ቅን ፍርድ ነው ይላል። ስለምን ሲባል ስለሱ ስለምን ስለእግዚአብሔር መንግስት ይላል። ምን ታረጋላችሁ? መከራን ትቀበላላችሁ ይላል። ስለዚህ አንዳንድ አቋሞቻችን መንግስቱ ቫልዩ ስለምናደርግ እሱን ኮምፕሮማይዝ ያለማድረግ ድርጊት ይሆንላችኋል ስራ ቦታ። እሱን ኮምፕሮማይዝ ያለማድረግ ዋጋ ይሆንላችኋል ትምህርት ቤት። እሱን ኮምፕሮማይዝ ያለማድረግ ዋጋ ይሆንላችኋል በኑሮ ስርዓታችሁ ውስጥ። መቼ ግን ካላችሁ ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልጋል የሚለው እውቀት ትምህርታችን ሲሆን ምንድነው የሚላቸው ለተሰሎንቄ ሰዎች? ስለርሱ መከራ ስለምትቀበሉለት ስለ እግዚአብሔር መንግስት ይላል የምትበቁ ናችሁ ተቆጠሩ ዘንድ። ስለዚህ ተሰሎንቄዎች መከራ ይቀበላሉ። መከራቸው ግን የተተረጎመበት ዲክሽነሪ ለእግዚአብሔር መንግስት ነው። ጎረቤታቸው ገፍቷቸዋል፣ የሆነ የሆነ ነገር አጥተዋል፣ በአይሶሌት ተደርገዋል። አሁን ያለው ነገር ስለሆነ እንደ ኦር ትቆጠራላችሁ። የሆነ ቦታ ስትጸልዩ የተለያየ ፕራክቲሶቻችሁ ላይ ጫና ይደረጋል። መጽሐፍ በአቋም ስለ መጽናት ሲናገር ስለ አንድ ነገር የምንከፍለው መከራ ነው ብሎ ነው የተረጎመው። መከራ ነው ይላል። አማኞች do we have a room ነው ግለዚ ለመከራ ግን ሩም አለን ወይ ነው በልባችን። ሁልጊዜ ራሴን የምጠይቀው ጥያቄ do I have room አለኝ ወይ ላለው መከራን ለመቀበል። ስለዚህ እውነት መከራን ለመቀበል ስለ ክርስቶስ በልቤ ውስጥ ቦታ አለኝ ወይ ስፍራ አለኝ ወይ ብዬ ጠይቃለሁ። ለዚህ ነው መጥቶ ወደ እግዚአብሔር መንግስት በዚህ መልኩ ለተሰሎንቄዎች መጣና ስለ አንድ ነገር መከራ ተቀበላላችሁ እሱም ስለ እግዚአብሔር መንግስት ብሎ። ስለዚህ መከራ የተተረጎመበት በድንጋይ መወገር በእሳት መቃጠል አይደለም። በዚህ ዘመን ምክንያቱ ነው ያጣችሁትን ነገር ያጣችሁበት ምክንያት፣ የተጎዳችሁትን ጉዳት የተጎዳችሁበት ምክንያት፣ የሆናችሁትን ነገር የሆናችሁበት ምክንያት፣ የከፈላችሁትን ዋጋ የከፈላችሁበት ምክንያት። ምክንያቱ እምነት ሲሆን፣ ምክንያቱ እግዚአብሔር ሲሆን፣ ምክንያቱ የክርስቶስን መከተል ሲሆን መከራው ፊት ያደርጋል። ለእግዚአብሔር መንግስት የሚከፈል ዋጋ አድርጎ ወንጌል ይጠራዋል። ሰው መጽሐፍ ቅዱሳችን ላይ በሁለት ምክንያት መከራ ይቀበላል ብሎ በግልጽ አስቀምጧል። ሰው በሁለት ምክንያት ነው መከራ የሚቀበለው። አንደኛው ክፉ አድርጎ ነው ይለናል፣ አንደኛው ደግሞ መልካም አድርጎ ነው ይላል። ይሄን ደግሞ በግልጽ ጴጥሮስ አስቀምጦታል። ክፉ አድርጎ መከራን ሊቀበል ይችላል፣ መልካም አድርጎ መከራ ሊቀበል። ብዙ ጊዜ ሰዎች መልካም ካደረጉ በዛው ሪዋርድ እንዲያገኛቸው የሚፈልጋቸው መልካም ነገር ነው፣ ግን አይሆንም ይለናል መጽሐፍ። ምክንያቱም መልካም አድርገው መከራ የተቀበሉ ሰዎች ስላሉ ነው። እነ ኢዮብን ማንሳት ትችላላችሁ። በጣም ብዙ የእምነት አባቶችን መከራ የተቀበሉት ክፉ አድርገው ሳይሆን መልካም አድርገው ነው። ጴጥሮስ እንደዚህ ይላል። አንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 19 ላይ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋል ይላል። በምንድን ነው የሚቀበለው? በግፍ ምን መከራን የሚቀበል ሰው። በግፍ ማለት ምክንያቱ በቂ ባልሆነ ነገር መከራን የሚቀበል ሰው እግዚአብሔርን እያሰበ ነው የሚለው። ምናልባት አዲሱ መደበኛ ትርጉም ወይ ኤንአይቪ ያላችሁ ይሄንን የተረጎሙበት ቃል በግፍ ስለ እግዚአብሔር መከራን የሚቀበል ሰው ነው የሚለው። በግፍ ስለማን? ስለ እግዚአብሔር መከራን የሚቀበል ሰው እሱ ከእግዚአብሔር ዘንድ ምስጋና ይቀበላል፣ ምስጋና ይገባዋል ይላል። ምስጋናውን ግን የፈጠረለት ምንድነው ሲባል መልካም አድርጎ የተቀበለው መከራ ነው ይለናል። አንደኛው ምክንያት ሰው መልካም አድርጎ መከራን ሊቀበል ይችላል የሚለውን ሐሳብ በዚሁ ቃል ውስጥ አገኘን። ሁለተኛው ቁጥር 20 ላይ ኃጢአትን አድርጋችሁ ስትጎሰሙ ይላል መከራ ስትቀበሉ ብትታገሱ ምን ክብር አለበት ይላል። ክፉ አድርጎ ሰው መከራን ቢቀበል ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባል። በማን ዘንድ ነው የሚለን? በእግዚአብሔር ዘንድ። ስለ ወንጌል ሰው መከራ ሲቀበል በእግዚአብሔር ዘንድ ምስጋና ይገባል። እግዚአብሔር ምሎ አላለ እንደ አይነቱ ሰው ያመሰግነዋል ይላል። የተቀበለበት ምክንያት ስለ እግዚአብሔር ወይም ስለ ስሙ ነው። ስለ ስሙ መከራ የተቀበሉ ብዙ። ስለዚህ ሰው በሁለት ምክንያት መከራ ይቀበላል። መከራችሁ በየትኛው የመጣ እንደሆነ ግን ማሰብ አስፈላጊ ነገር ነው። በየትኛው ነገር ነው መከራችሁ የመጣው? በምን ምክንያት መጣ መከራ የሚለውን ነገር ማሰብ ነው።
አማኝ ይላል መጽሐፍ ቅዱስ አማኝ ሊያውቀው የተገባው እነት አንደኛው የተጠራ ነው ለዚህ ነው ይላል መከራን ለመቀበል ተጠርታችኋል ይላል ጥሪው በራሱ የአማኝ ጥሪ መከራ ለመቀበል የሆነ ጥሪ እንደሆነ መጽሐፍ ይነግረናል ታቃላችሁ ለዚህ ተጠርታችኋል ይላል መከራን ለመቀበል መከራ ምን ማለት ነው ስለ ስሙ ዋጋ ለመክፈል ነው የተጠራችሁት በስሙ ለማመን ብቻ ሳይሆን ስለ ስሙ የሚደርስባችሁ ነገር ሁሉ እንድታስተናግዱ ተጠርታችኋል ይለናል መጽሐፍ አማኝ ሊያውቀው የተገባው እውነት የተጠራ ነው ቢሆን ጸጋን የተቀበለው በክርስቶስም ለማመን ብቻ ሳይሆን መከራን ስለ ክርስቶስም እንድንቀበል እንደሆነ መጽሐፍ በግልጽ አስቀምጧል ወደ ፊልጵስዩስ ሰዎች ቁጥር 28 ላይ በአንድ ነገር እንኳን በተቃዋሚዎች አትደንግጡ ይላል በእነሱ በደረሰባችሁ መከራ አትደንግጡ ይላል ለምን ነው ግን የደነገጡት ካላችሁ ለመከራው ሩም የሌላቸው ሰዎች መከራው ሲደርስባቸው ሪስፖንድ የሚያደርጉበት መንገድ ድንጋጤ ነው ከእግዚአብሔር ያልሆነ ሊመስላቸው ስለሚችል አትደንግጡ ይልና ይህም ለነርሱ የጥፋት ለእናንተ ግን የመዳን ምልክት ነው ይልና ይህም ከእግዚአብሔር ዘንድ ነው ይላል አይገርማችሁ መከራው ከማን ነው ይላል ከእግዚአብሔር ዘንድ ነው ይላል ምክንያቱ ምንድነው ይላል ቁጥር 29 ላይ ይህ ስለ ክርስቶስ ተሰጥቷችኋልና ይላል ስለ ክርስቶስ የተቀበልናቸው ነገሮች መካከል አንደኛው ስለ ስሙ መከራ መቀበል ነው ምራፍ 4 ላይ ተዘካላችሁ በጣም ስለ ክርስቶስ ምራፍ 4 ምራፍ 5 ላይ በክርስቶስ መከራን ሲቀበሉ ምንድነው ብለው የወጡት ሐዋርያቶቹ ስለዚህ ስም መከራን ይቀበሉ ዘንድ የተገባቸው ስለሆኑ ይላል በታላቅ ደስታ ወጡ ይላል ስለ ኢየሱስ መከራን መቀበል አንድ ስጦታ ነው ይላል በመጀመሪያው ቤተክርስቲያን ውስጥ ከነበሩ አንዳንድ ድርጊቶች መካከል አንደኛው ምንድነው መሰላችሁ ሰዎች ራሳቸው ለመከራ ሳልፈው ይሰጡ ስለነበረ ለመከራ የሚበቁና ለመከራ የማይበቁ የሚባሉ አማኞች ነበሩ እዚህ ጋር ይሄ በደቀ መዝሙርነት መጽናት የደቀ መዝሙርት ልብ ማጽናት የሚባለው ኦር ኤግዞርቴሽን የሚባለው ፕራክቲሱን ይላሉ አንዳንዶች እጅ በመጫን የመጨረሻ አንድ ሰው አማኝ ሲሆን ወደ ደቀ መዝሙርነት ሲመጣ በእውነተኛው ትምህርት በርግጥ እንደተጠመቀ ሲታወቅ የቤተ ክርስቲያን አባቶች ምን አደርጋሉ ወይም ደግሞ በቤተ ክርስቲያን የነበሩ መሪዎች እጃቸውን ጭነው እንትን አደርጋሉ ኤግዞርቴሽኑን ዴዲኬሽን ያደርጉለት ነበር ዴዲኬት የሚደረግበት ምክንያት በመጀመሪያው ቤተ ክርስቲያን ውስጥ አንድ ሰው መከራን ቢቀበል ቢያልፍ በሞት ቢያልፍ ሰማይ ይገባል የሚባል እምነት አስተምሮት ስለነበረ ነው። ስለዚህ አንድ ሰው ለመከራ የሚበቃና ለመከራ የማይበቃ ተብሎ በመጀመሪያው ቤተ ክርስቲያን ውስጥ ትምህርት ነበር። ሁሉ አማኝ ለመከራ ይበቃል አይባልም። ይሄ በደቀ መዝሙርነት የጸናው ሰውዬ ነው ለመከራ ይበቃል የሚባለው። መከራ ቢያገኘውም እንኳን ክርስቶስን አይክድም በእምነት አይወድቅም ተብሎ ስለሚታመን ዴዲኬሽን ይደረግለት ነበር። ስለዚህ እዚህ ጋር ሚላል መስላችሁ ይሄ ስለ ክርስቶስ ተሰጥቷችኋል ይላል። ምን ስለ ስሙ መከራን መቀበል ተሰጥቷችኋልና ስለ እርሱ ይላል መከራን ደግሞ ልትቀበሉ እንጂ በርሱ ልታምኑ ብቻ አይደለም ይላል። የተጠራችሁት ስለ ስሙ መከራን ልትቀበሉ እንጂ በርሱ ልታምኑ ብቻ አይደለም ይላል። ይሄኛውን እናምናለን ወይ ነው ሁሉ ጊዜ ጧት سنነሳ በክርስቶስ አማካኝነት በእምነት አማካኝነት በየትኛውም አጋጣሚ የሚደርሱብን ነገሮች እምነታችንን ዲፌንድ አድርገን ስለ ስሙ የሚሆነውን ዋጋ መክፈል የሚባለው ነገር የጥሪያችን አካል እንደሆነ እናምናለን ወይ ነው ይሄ ደግሞ ምን ብሎቻል ይላል ስለ ስሙ ተሰጥቷቸዋል ይላል እና አንድ አማኝ በእምነት ጸንቷል የሚባለው ስለ ስሙ መከራ ለመቀበል የሚሆነው ሩም ሲኖረው ነው። ይህም ከእግዚአብሔር ነው ይላል። ስለዚህ ከሰይጣን እንደሆነ ሁሉን መከራ መቃወም የለባችሁም። እና አንዳንዱ ከእግዚአብሔር ነው ያንን መከራ ደግሞ ለመቀበል ሰዎች ሩም ያስፈልጋቸዋል። እምነትን መጣል ሳይሆን የሚያስፈልገው ነገሩን ለማስተናገድ ክፍት የሆነ ህይወት ወይም ደግሞ ልብ ያስፈልጋል ይላል። ይሄ የተጠራችሁበት ነው ይላል። ለዚህ ነው ሐዋርያቶቹ ምን ብለው የሚመክሯቸው በደቀ መዝሙርነት መጽናት በሃይማኖት መጽናት ይሉና ወደ እግዚአብሔር መንግስት በብዙ መከራ መግባት ብለው የሚያስተምሯቸው። በእኛ ዘመን የለም ይሄ ነገር ወዳጆቼ። ለዚህ ነው በእያንዳንዱ ጥቂት ነገር ፌል እናደርገው። የሆነ ነገር ካስከፋን ሁሉን እርግፍ አድርጎ ለመተው ልባችን ቀብ ነው። መጽሐፍ ግን
የተጠራችሁት ስለ ስሙ መከራን እንድትቀበሉ ጭምር ነው ይላል። እሱም ፕሮቴክት እንድታደርጉ። ፊልጵስዩስ ምዕራፍ 1 ላይ ሐዋርያው ጳውሎስ የተናገራቸው ነገር አለ። ወንጌል በእናንተ ዲፌንድ ይደረግ ዘንድ ይላቸዋል። ቁጥር 19 ላይ ይመስለኛል። ቁጥር 19 ላይ ወንጌልን ፕሮቴክት ታደርጉት ዘንድ አለ። በመከራ ውስጥ ስልታልፉ እናንተን አይደለም መጠበቅ ያለባችሁ፣ ወንጌሉን ነው መጠበቅ ያለባችሁ። በእናንተ ምክንያት ወንጌሉ እንዲጸና ወንጌሉን ፕሮቴክት አድርጉት ይላል። ወንጌሉን ዲፌንድ አድርጉት የሚል ቃል አለ። ላሚኔት አድርጉት ብለን ከዚህ በፊት ተነጋግረናል። እንዳይረጥብ፣ ከኮንተንቱ ከሙላቱ እንዳይጎድል ስለ ወንጌል ይልና እናንተን ስጡትና ወንጌሉን ጠብቁ የሚል ወይም ደግሞ ከአንዳንድ ሰዎች ላይ ይሄ ጋርዶች ትዝ ይላቸው ጋርዶች ምናልባት በፊልም አይታቸዋል። ከፕሬዚዳንቱ ላይ ቡሌት የሚወስዱለት ሲተኮስ ደረታቸውን ይሰጡና ፕሬዚዳንቱ ይተርፋል፣ ጋርዱ ይሞታል ወይም ደግሞ ይቆስላል። እንደዚህ አይነት በጣም ብዙ ሙቪዎች አሉ። ጳውሎስ የሚጠይቃቸው ነገር እንደዚህ ነው። የትኛውም ነገር ወንጌልን እንዳይመታው እና የወንጌልን ቫልዩ እንዳይቀንስ ቡሌት ውሰዱለት ይላል። ጥይት የሚወስድ ሰው ሁኑለት። ደረታችሁ ለወንጌል፣ ወንጌሉን ፕሮቴክት አድርጉት የሚል ነው ጥያቄው። እዚህ ጋር ደግሞ ሰው ሲወርድ ምን አላቸው? የተጠራችሁት እኮ ለዚህ ነው ይላቸዋል። ምን ለማድረግ? ስለ ስሙ መከራ ለመቀበል ብሎ ይነግራቸዋል። ይሄ ጥሪያችን እንደሆነ ማመን በሁሉ ቀኖቻችን ላይ ከምቾቶቻችን፣ ከፍላጎቶቻችን፣ ከሚደርሱብን ከየትኛውም ከወንጌል ተቃራኒ ለሆኑ ነገሮች ራሳችንን ሪስክ ውስጥ ለመክተት የሚሆነውን እርምጃ እንድንራመድ የሚያደርግ አስተምሮት ነው። ለምን ካላችሁ በብዙ መከራ ወደ እግዚአብሔር መንግስት ትገቡ ዘንድ ያስፈልጋችኋል ብሎ ወንጌል ስለነገረልን ነው። አማኝ ሊያውቅ የተገባው ነገር ይሄ ነው። አንደኛ ጴጥሮስ ላይ ምዕራፍ 2 አሁን የነገርኳችሁ ፊልጵስዩስ ምዕራፍ 1 ቁጥር 28 እና 29 ነው። ቀጥሎ ይህንን የሚመለከት ቃል አሳያችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነውና ይላል። የተጠራችሁት ለዚህ ነውና ለምን? ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ሁሉ ስለ እናንተ መከራን ተቀብሏልና ይላል። ለምን ተጠራችሁ ይላል? የክርስቶስን ምሳሌ እንድትከተሉ። የእሱ ምሳሌ ምንድን ነው ሲባል ስለ እናንተ መከራን ተቀብሏል። ስለዚህ ከምሳሌዎቹ መካከል የቱን የጠቀሰላቸው? መከራ ስለ እናንተ። ስለዚህ እናንተ የቱን አድርጉ አለ? ስለ እሱ መከራ ተቀበሉ። ለዚህ ምን ብላችኋል ይላል? ተጠርታችኋል ይላል። ወዳጆቼ ምናልባት ማንም ነግሯቸው ካላወቀ አማኝ የተጠራው ስለ ክርስቶስ መከራንም ሊቀበል ይሄ ማለት በድንጋይ እንዲወገር ማለት ነው ማለት አይደለም። ሊሆንም ይችላል። ሰው በደቀ መዝሙርነት ሲጸና የትኛውንም ነገር ለመውሰድ አቅም ያገኘ ሰው ይሆናል። ግን ስለ ክርስቶስ ስለ እግዚአብሔር መንግስት የሚደርሰውን የሚከፈለውን ዋጋ ለመክፈል አማኝ ተጠርቷል ይለናል። አንድ ምሳሌ ትቶላችኋል ይላል። በዕብራውያን 12 ላይ አንድ ነገር ላሳያችሁ ፈልጋለሁኝ። ኢየሱስ ክርስቶስ የተገለጠበት ቃል ነው። ለዕብራውያን ሰዎች በደረሰባቸው ነገር ከእምነት እንዳይጎሉ እምነታቸውን እንዲጠብቁ ክርስቶስ ይበልጣል ብለው ብዙ አርጊመንት ሰርቷል። ለሚበልጠው ክርስቶስ ደግሞ የሚከፍሉትን ዋጋ እያመላከተ ነው የመጣው። ምዕራፍ 12 ላይ ግን ሲመጣ የእምነት አባቶችን 11 ላይ ጠቅሶላቸዋል። እነዛ ሁሉ በእምነት ተመሰከረላቸው ይላል። በእምነት እንዲጸኑ ተጠይቀዋል። በእምነት በመጽናት ውስጥ ግን አንድ የመጨረሻ ምሳሌ ይሰጣል። ምዕራፍ 12 ላይ የሰጠው ምሳሌ በመከራ የጸናና ኃጢአትን ስላስወገደ አንድ ፐርሰን ነው። እንግዲህ ይላል እዚህ ጋር አንድ ትምህርት እንድናገኝ ስለሚያስፈልግ፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን ምን አስወግደን? ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እዚህ ጋር ሁለት በጣም ጠንካራ ቃሎች አሉ። ታግሶ የሚለውን ነገር አውጡትና ሁለት ነገሮች ግን አሉበት። አንደኛው ታግሶ የተጠቀሰበት ነው። ከላይ መከራን ታግሶ ይላል። መከራን ታገሰ ይላል። በመስቀል ላይ ታግሶ ይላል። መከራን ታገሰ ይላል። ከላይ ግን ኃጢአትን አስወግዶ የሚል ቃል አለ። ስለዚህ በጣም ብዙ ሰዎች
መከራን ከማስወገድ ይልቅ መከራን ለማስወገድ ኃጢአትን መታገስ ይመርጣሉ። ኃጢአትን ቶሎ ከማስወገድ ኃጢአቱ ቆይቶ መከራው በሄድላቸው የሚመርጡ ሰዎች አሉ። እዚህ ጋር ግን ሲመጣ አንድ ምሳሌ ትቶልናል። እሱ መከራን ታገሰ ከዛስ ኃጢአትን አስወገደ ይላል። እዚህ በህይወት አንደኛው ውዝደም ቶሎ ምናስወግደውን ነገር ማወቅና ምንታገሰውን ነገር ማወቅ ነው። ስለዚህ መከራን ይላል ታገሰ ነው የሚለው። መከራ ታገሰ ይለናል፣ ኃጢአትን አስወገደ። ስለዚህ በጣም በብዙ ሰዎች ኑሮ ውስጥ ኃጢአት የኖረበት ምክንያት መከራን ለማባረር በተወሰደ እርምጃ ነው። ሰው መከራን መቀበል ስለማይፈልግ ኃጢአትን ማቆየት ይመርጣል። አንዳንዴ በህይወታችሁ ወይ መከራውን መታገስ ይሆናል ወይ ኃጢአቱን ማባረር ይሆናል። ስለዚህ ኃጢአቱን ስታባርሩት መከራውን መታገስ ግዴታ የሚሆንበት አጋጣሚ አለ። አንዳንድ ነገር በአቋም ነው ስትሉ መከራ ልትቀበሉ ትችላላችሁ። በስራ ቦታ፣ በኑሮ፣ በመውጣት መግባታችሁ ውስጥ በህይወት በሚደርስባችሁ በየትኛውም ቻሌንጅ አንዳንድ ቻሌንጆችን ኃጢአትን በመታገስ ልታባሯቸው ትችላላችሁ። አንዳንድ ቻሌንጆችን ግን ኃጢአትን በማባረራችሁ በእናንተ ዘንድ ሊቆዩ ይችላሉ። ኢየሱስ አንድ ምሳሌ ትቷል ይለናል። ምን ካላችሁ ኃጢአትን አስወገደና መከራን ግን ታገሰ ይለናል። መከራን የታገሰው ኃጢአትን ስላስወገደ ነው ይለናል። ግን ኢየሱስ ምርጫ አልነበረውም ወይ? ነፍሴን በፈቃዴ ነው ያለው ባይዘይ። ነፍሱን በፈቃዱ ውስጥ መከልከል አይችልም? ይችላል። ነፍሱን ግን በፈቃዱ ቢከለክል ምን ነው የሚታገሰው? ምን ነው የሚያስወግደው? መከራውን ያስወግዳል። የእግዚአብሔር ፐርፐስ ግን በሱ አኮምፕሊሽ አይደረግም። ስለዚህ አንዳንድ ሰዎች እግዚአብሔር ያመጣላቸውን ትልቅ ፕሪቪሌጆች፣ ፐርፐስ፣ አላማ ተርጉመውት ካወቁት በኋላ አላማውን መኖር የሚያስከፍላቸው ዋጋ ስላለ ከአላማው ውጪ ምቾትን ይመርጣሉ። ስለዚህ አንዳንዴ ጽድቁን መውሰድ አብሮ የምትወስዱት ፓኬጅ አለ። መከራውን ትወስዳላችሁ። ትዝ ይላችኋል ማርያም ኢየሱስ ክርስቶስን ወስዳ በመቅደስ ልታሳይ በሄደች ጊዜ ምንድን ያላት ስምዖን አየው። አየና ይሄ ብዙዎችን ኃጢአት ያድናል አለ። እግዚአብሔር ልክ እንደተናገረው ተስፋውን የእስራኤል መጽናናትን አምጥቷል አለ። ለእሷ ግን ዞር አላትና በነፍስሽ ሰይፍ ያልፋል አላት። ስለዚህ ነገር ዋጋ ትከፍያለሽ አላት። ስለዚህ ነገር ዋጋ ትከፍያለሽ አላት። አንዳንዴ ፓኬጅ ውስጥ ይመጣል። ፓኬጅ ውስጥ የህይወት ጥሪ ውስጥ አላማውን ለመኖር የጨከነ ሰው ውስጥ ወደ እግዚአብሔር መንግስት በብዙ መከራ መግባት አብሮ ነው የሚመጣው። የሚያስጥል፣ የሚያስተው፣ የሚያስከፍለው ዋጋ አብሮት ይመጣል። በጣም ብዙ ሰዎች ታውቃላችሁ መከራውን ለማባረር ብሎ ኃጢአትን ታግሰዋል። የሆነ ነገር ላለማጣት ብለው ኃጢአትን ታግሰዋል። የሆነ ነገር ከነሱ ጋር እንዲቆይላቸው ኃጢአት ታግሰዋል። በመከራ መንገድ እንዳይሄዱ ኃጢአትን ታግሰዋል። መጽሐፍ ግን ሲናገር ኃጢአትን አስወገደ መከራን ታገሰ ይለናል። መከራን ታገሰ ይለናል። ስለዚህ በአስተምህሮት ውስጥ ምንድነው ካላችሁ ወደ እግዚአብሔር መንግስት መግባት በብዙ መከራ ሊሆን እንደሚገባ ያስተምራሉ። አማኝ ለዚህ ነገር ሩም ያስፈልገዋል። አለን ወይ ነው ትልቁ ጥያቄ። ስለዚህ በመስቀል ላይ የታገሰ ብዙ ጊዜ ሰዎች ኃጢአትን የሚታገሱት በወንጌል የሚደርስባቸውን መከራ ለማስወገድ መከራው እንዲቀርላቸው ስለፈለጉ ነው። የሐዋርያው ጳውሎስ ጥሪ ውስጥ ይሄንን ፓኬጅ ታያላችሁ። የሐዋርያው ጳውሎስ ጥሪ ውስጥ መከራን መቀበል የጥሪው አካል ሆኖ ነው የምትመለከቱት። ሐዋርያ ምዕራፍ 9 ላይ ቁጥር 15 ላንብብላችሁ። ጌታም ለሐናንያ ነው የሚነግረው፣ ይህ በአሕዛብ በነገስታትም በእስራኤል ልጆች ፊት ስለ ስሜን ይሸከም ዘንድ ይላል። በምን አለ? ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ። ቀጥሎ ምን አለው? ለእኔ የተመረጠ ዕቃ ነው፣ ሂድ ይለዋል። አታውቀውም ወይ ጳውሎስን ሲለው አውቀዋለሁ ብሎ ይህ የኔን ስም የሚሸከም ነው፣ በአሕዛብ በነገስታት ስሜን ይሸከማል ካለ በኋላ ቁጥር 16 ምዕራፍ 9 ቁጥር 16 ላይ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክታዋለሁና አለው። ስለዚህ ኢየሱስ ክርስቶስ ጳውሎስን በነገስታት ፊት ትቆማለህ ብቻ አይደለም ያለው፣ ከትምህርቶቹ መካከል ሊያመላክተው የተገባ ሊማሩ የተገባ ነገር ስለ ኢየሱስ ክርስቶስ ስም መከራን መቀበል የሚባል ስለ ስሜ አለ ስንት መከራን ይቀበል ዘንድ እንዳለ አመለክተዋለሁና ሂድ አለው። ስለዚህ
ሐናንያ መጥቶ ለጳውሎስ የሚነግረው ሰው የተገለጠልህ ኢየሱስ ነው አለው። ኢየሱስ ግን ራሱ ለጳውሎስ ምን አለው መሰላችሁ? ጳውሎስ ስለ ስሜ መከራ ተቀበላል አለው። ለዚህ ነው የጳውሎስ ትምህርትም የህይወቱ መንገድ እነዚህ ነገሮች የሚያስተናግድበት ሩሜ ነበረው። መተው የሚችላቸው ነገሮች አይደሉም ለሱ የጥሪው አካሎች ናቸው። እንደነ ጳውሎስ ድንጋይ ባይወረወር ለሞት ታልፈን ባንሰጥ በየትኛውም ቻሌንጅ ውስጥ ግን በጥሪ ውስጥ ያለ ፓኬጅ አድርጎ ማሰብ በእምነት ለመጽናት ይረዳል። አንዳንዶች ስለሚደነግጡ ነው የወንጌል አካል አይመስላቸውም። የሚደርስባቸው ስለእውነት ያ አካሉ የጥሪው አንደኛው ባህሪ እንደሆነ አያስቡም። አንዳንዴ ፍርድ ቤት ሁሉ ይካሰሳሉ። መከራ ተቀበልኩ ብሎ ሰውን ፍርድ ቤት ያቆማል። አካሉ እንደሆነ አቅም ቤተክርስቲያን የሆነ ነገር ከሳስተይ የሚገጠመበት ብዙ አጋጣሚዎች አሉ። ወንጌል ውስጥ ግን ወዳጆቼ አንደኛው የጥሪ ባህሪ ስለ ስሙ መከራ መቀበል ነው። ጥሪ ነው፣ ስጦታ ነው ይላል። እንዲህ ከማሳብሰት ጀምሩ፣ ነገ እንቢ ለማለት አቅም ታገኛላችሁ። ለምን? ጥሪያችሁ በእንቢያችሁስ መከራን መቀበል ስለሆነ እሺ ተባሉ ነገሮች ሁሉ ነገ በእንቢ መልስ ያገኛሉ። ለምን? የጥሪው አካል በእንቢ መከራን መቀበል ሊሆን ይችላል። ስለዚህ ጳውሎስ ውስጥ ከጥሪው አካል መካከል መከራን መቀበል እንደሚያስፈልግ አሳው። ለዚህ ነው ሐዋርያቶቹ በዚህ አስተምህሮቶች ስለ ክርስቶስ የሚቃጠል ሰው ይሰሩት፣ ስለ ክርስቶስ በዘይት የሚቀቀል፣ ስለ ክርስቶስ አንገቱ በመሬት ተቀብሮ በፈረስ የሚከድበት ሰው ይፈጠሩት። አስተምህሮታቸው ይሄ ስለሆነ በእምነት የሚጸኑ አንገታቸውን ለሰይፍ እምነታቸውን በልብ ለመጠበቅ የሚሰጡ ሰዎችን ያዘጋጁት አስተምህሮታቸው ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልጋል የሚል ስለሆነ ነው። አሁን ኮሽ ሲል ከእምነት የሚጎድል አማኙን ደቀ መዝሙር የማይታወቅ ኢየሱስን እኮ ታውክ የሚል ብዙ ነበርኩበት የሚል ባጽ አጋጥሞኛል በመስክርነት። ኦ እኔ እኮ ድሮ ኳየር ነበርኩ የሚል ሰው አጋጥሞኛል በመስክርነት። ምናልባት ብዙዎቻችሁ አጋጥሟችኋል። እኔ እኮ ቸርች ሄድ ነበረ፣ አሁን ትቼዋለሁ፣ አሁን እንትን ነው የምከተለው። ለምን? እንትና የሚባለው ሰውዬ አናደደኝ ይላል። የሆነ ሰውዬን መታገስ ከብዶት በወንጌል ይሄንን መታገስ ከብዶት አስተምህሮት ውስጥ ግን አለ ነው። We should have a room ለመከራ ልብ ያስፈልገናል። የሚገርማችሁ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ውስጥ መከራ አብሯቸው የተጠቀሱበት ቃላቶች የሚገርሙ ናቸው። ለመከራ የተጠቀሰ አይመስልም ቃላቶቹ። ልባችሁን አስፈታችሁ እንድትሰሙኝ ይፈልጋሉ። መከራ የሚለው ቃል አብሮት የተቀጠለው ቅጥያው ቃል የሚገርም ቃል ነው። እነዚህ ነገሮች አማኝ ሲያስብ ስለ መከራ እግዚአብሔር እንዴት እንደሚያስብ ይገባናል። በእውነት ውስጥ አንደኛው መከራን ተቀበል የሚል ነው። መከራን ተቀበል የሚለው ቃል ነው የተጠቀሰው። መከራ ተቀበለው ከሚል ባለ ነው። እንግዳ ተቀበል እንደሚል አይነት መከራ ተቀበል የሚል አለ። ሐዋርያው ጳውሎስ ትዝ ይላችኋል ጢሞቴዎስን ሲጠራው ምንድን ያለው? መከራን ተቀበል ዘንድ ናን ያለው። ሻይ እንደሚጋብዘው ነው የሚመስለው፣ ማኪያቶን ጠጣ ይመስላል። አብረኸኝ መከራን ተቀበል ዘንድ ይላል። ስለ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል ዘንድ መጀመሪያው ጴጥሮስ ጢሞቴዎስ መልእክት ላይ እጠራሃለሁ ይለዋል። ስለዚህ መከራን ተቀበል የሚለው ቃል በጢሞቴዎስ ላይ ብቻ ሳይሆን በአብዛኛው የሐዋርያው ጳውሎስ መልእክት ውስጥ በነ ጴጥሮስ መልእክት ውስጥ ታገኙታላችሁ። ሁለተኛው መከራ የተገለጠበት ቃል መከራን ታገስ የሚል ነው። መከራን ታገስ ይላል። ተቀበል ብቻ ሳይሆን ታገስ ደግሞ መከራን ይላል። በዕብራውያን ላይ እንደተመለከትነው በመስቀል ታግሶ መከራን ታግሶ የሚል ቃል አለ። ግን ስለምንድን ነው ይሄ መከራ? ስለ ወንጌል የሆነ መከራ ነው። ታገሰው ይላል። ስለዚህ በክፉ የሆነውን መከራ አይደለም የሚነግረን። ሶስተኛ በመከራ ጽና ይላል። ለዚህ ነው ሐዋርያ ምዕራፍ 14 ላይ አሁን የምናጠናው ክፍል ውስጥ እንዲጸኑ የተነገራቸው ወደ እግዚአብሔር መንግስት በዚህ ጽናት ውስጥ እንደሚገቡ ስለተነገራቸው ነው። ስለዚህ ሶስተኛ የተገለጠው በመከራ ጽና የሚል ቃል ነው። አራተኛ መከራን ተካፈል የሚል ነው። መከራን ተካፈሉ ይላል። ርስት እንደምትካፈሉ፣ ጸጋ እንደምትካፈሉ፣ በአካል ውስጥ በመንፈስ መከራን ደግሞ ተካፈሉ የሚል መከራን ተካፈል የሚል ቃል አለ። የሚገርመው የቀጥሎ ሐዋርያው ጳውሎስ በመከራ መመካት የሚል አለ። በመከራ ደግሞ እመካለሁ ይላል።
በመከራ መመካት የሚል መከራ የተገለጠበት ሌላ ቃል ነው። ያዕቆብ ደሞና ጴጥሮስ በመከራ መደሰት የሚል ትምህርት አላቸው። በመከራ ደስ ይበላችሁ ይላል። ለምን? ውጤቱ ፍጽምና ነው። ትግስት የሚባለው ያመጣል። ፍጹም ሰዎች ያደርጋሉ። ኢቭን ሮሜ ላይም የሐዋርያው ጳውሎስ በመከራ ስለመደሰት ያወራል። ሌላኛው መከራን መረጠ ይላል። መከራን ምርጫ ያደረገ ሰው ይያለልና ዕብራውያን 11 ላይ ሙሴን ያነሳላቸዋል። መከራን መረጠ፣ ከህዝቡ ጋር ስለ ክርስቶስ መከራን መቀበል መረጠ ይላል። ከብዙ ሀብት ይልቅ ይላል፣ በግብጽ ካለ በኃጢአት ከሚገኝ ክብር ይልቅ ይላል። መከራን መረጠ ይላል። መከራ በመጽሐፍ ቅዱስ ውስጥ የተገለጠባቸው ቃላቶች እነዚህ ናቸው። ለዚህ ነው መጡና ምን ሆናቸው? ወደ እግዚአብሔር መንግስት በብዙ መከራ ትገቡ ዘንድ ያስፈልጋችኋል ይላል። አሁን በዚህ ትምህርት የታነጸ ሰውዬ ስለ ኢየሱስ ምንም ዋጋ ቢከፍል አይጸናም? ይጸናል። አንድ አዲስ ነገር እንደተደረሰባችሁ አትቁጠሩት እንደውም ይላቸዋል። አንድ እንግዳ ነገር እንደተደረሰባችሁ አትቁጠሩት ይላል። ቶሎ ልበልና ልጨርስ። መከራ አማኝ መከራን ሊመለከትባቸው የሚገባው ቃላቶች እነዚህ ናቸው። መከራ ስለ እምነታችን የምንከፍለው ዋጋ ነው። የማይቀር ከሆነ ማድረግ ያለብንን ነገር ማወቅ አለብን። መከራ ሊገጥማችሁ ይችላል ነው፣ አይደርሰባችሁም የሚል ነገር የለም ወዳጆች የምትሰሙኝ። ያም ደግሞ መጽናት ነው፣ በመከራ መታገስ ነው። በእነዚህ ቃላቶች ውስጥ ነው መከራን ማሰብ ያለባችሁ። ማቴዎስ ምዕራፍ 24 ላይ እንደዚህ የሚል ቃል አለ። በዚያን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገድሉማችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፎ ይሰጣጣሉ፣ እርስ በርሳቸው ይጠላላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችም ይስታሉ። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች ይልና እስከ መጨረሻ የሚጸና ግን እሱ ይድናል ይላል። መጽናት ነው መከሮ እነዚህ ነገሮችን እኔ መጥቼ አባራቸዋለሁ ብሎ የሚጨርስ አይደለም። የሚጸና ግን በዚህ ውስጥ ይላል። ሲዝኑ ይሄ ነው። በዚህ ውስጥ የሚጸና ሰው የመጨረሻ የሚያገኘው ነገር ሙሉ መዳን ነው ይላል። በመከራ ለመጽናት የሚያስፈልገው ነገር በመጽሐፍ ቅዱስ ውስጥ ስር መስደድ ብሎ በኢየሱስ አስተምህሮት ውስጥ ተገልጧል። ስር መስደድ ነው። ስር ለመስደድ ደግሞ ኤግዞርቴሽን ያስፈልጋል። ሰው ደጋግሞ መማር አለበት በክርስቶስ ስር እንዲሰድድ። ይህንን ኢየሱስ ክርስቶስ በማርቆስ ላይ የገለጠበትን ሀሳብ እንድትመለከቱ ያስፈልጋል። ማርቆስ ወንጌል ምዕራፍ 4 ቁጥር 16 ላይ እንግዲህ በጭንጫ ላይ የተዘራው እነዚህ ናቸው፣ ቃሉን ሰምተው ወዲያው በደስታ ይቀበሉታል፣ ለጊዜው ነው እንጂ በእነርሱ ስር የላቸውም፣ በኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። ለምን ነው የሚሰናከሉት አለ? ስር አልሰደዱበትም ይላል። አንድ ሰው ስር እንዲሰድ ምን መደረግ አለበት? ኤግዞርቴሽን ያስፈልጋል። በዲሳይፕልሺፕ እንዲጸና ምክር ያስፈልገዋል። ደጋግሞ በእውነተኛው አስተምህሮት ሊጠመቅ ይገባዋል። ቢኮዝ ኢተርናል ነዋ ሪዋርዱ። ስለዚህ በዋነኝነት ክርስቶስ መጽናትን ያያያዘው ስር ከመስደድ ጋር ነው፣ ከመሰረት ጋር ያያይዙ። ስለዚህ ስር ያልሰደደ በእውነት ውስጥ፣ ለዚህ ነው ጳውሎስ ጽኑ ደቀ መዝሙር ናችሁ በሃይማኖት ጽኑ ይላል። በከራን ተቀበሉ የሚለው ሶስቱም ቃል በሐዋርያት ምዕራፍ 14 ላይ ስር ስለ መስደድ ነው የሚያወራው። ስር ያልሰደደ ሰውዬ በምንም አገልግሎት ቢታነጽ ሊጸና አይችልም። ስር መስደድ ብቸኛው ነገር ነው። ስለዚህ ወዳጆቼ ለመጽናት ከፈለጋችሁ የሚያስፈልገው ነገር ስር መስደድ ነው። ሌላው ሐዋርያቱ በእነዚህ ክፍል ውስጥ ያነሷቸው ሶስት ነገሮችን ላንሳላችሁ። ሐዋርያቱ ደቀ መዝሙርቱ በእምነት እንዲጸኑ ያደረጉት መሪዎችን በመሾም ነው። መሪዎችን መሾም የሚል አስተምህሮት አለ። እዚህ ጋር በየትኛውም የመጽሐፍ ቅዱስ አስተምህሮት ደቀ መዝሙር መሪ አይመርጥም፣ መሪ ይሾምለታል እንጂ የሚል ሹመት አድርጎ ነው የሚያስቀምጠው። አገልጋይ ደቀ መዝሙሩ መሪ እንደሚመርጥ የሚናገርበት ክፍል የለም። ስለዚህ ምን ያደርጋሉ? ኦርዴንድ ነው የሚያደርጉት። ጥሪ ያለውን ሰውዬ፣ በጸጋ የታነጸውን ሰውዬ ለህዝቡ ይሾምለታል የሚል ታያላችሁ። መሪዎችን ሽማግሌዎችን ከሾሙላቸው በኋላ ነው የሚለው። ከዛስ ከጾሙና ከጸለዩ በኋላ ላመኑበት ጌታ አደራ ሰጧቸው የሚል ቃል አለ። መሪ ሾሞላቸዋል ግን አደራ ግን የሰጡት ለጌታ ነው ይላል።
ስለዚህ ያንን ግን ለማድረግ የሐዋርያቶቹ አንድ የህይወት ልምምድ አለ። ምንድነው ሚለን? ከጾሙ ከጸለዩ በኋላ የሚል ቃል አለ። የትኛውም ድርጊታቸውን ሐዋርያቶቹ የሚያደርጉት በጾም በጸሎት መለኮታዊ ምሪት ካገኙ በኋላ ነው። የሆነ ሌላ በሌላ ፕራክቲስ አይደለም፣ በስብሰባ አይደለም ብዙ ሳን የሚወስኑት። ከጾሙ ይሄኛው ጉዞ ሲጀመር በምን እንደ ተጀመረው? ከጾሙ ከጸለዩ በኋላ ሁለት ሰዎች ለዩ። ከጾሙ ከጸለዩ በኋላ እጆቻቸውን ጭነው ወደ አገልግሎት ሸኙአቸውና ለከዚህ ጋር ሲመጣ እና ጳውሎስ ከጾሙ ከጸለዩ በኋላ ላመኑበት ጌታ አደራ ሰጧቸውና ወደ አንጾኪያ ተመለሱ የሚል። በህይወታችሁ ድርጊታችሁ ኢፌክቲቭ የሚሆነው ከእግዚአብሔር ጋር ሰው በጾም በጸሎት ሲማከር የትኛውም this is apostolic pattern no የሐዋርያት ቤተክርስቲያን ልምምድ ኢፌክቲቭነሷንም የፈጠረላት እንደነዚህ ያሉ የህይወት ስርዓቶችና ስነ ምግባሮች ናቸው። እዚህ በዋነኝነት ዛሬ እንድታስቡ የፈለኩት ስለ ክርስቶስና ስለ ስሙ የመከራ ጥሪውን ተቀብለናል ወይ የሚል ነው። ለዚህ ነው ምን አለ? በብዙ መከራ ወደ እግዚአብሔር መንግስት መግባት ያስፈልጋቸዋል የሚል ነው። አይደለም እኔ አልፈልግም የሚል ሰው መሬቱ የጠየቀውን ዋጋ ስለማመጣ የእንቁ ባለቤት አይሆንም ነው። እንቁን የፈለገ እንቁ የጠየቀውን ዋጋ ማምጣት አለበት። ስለዚህ ምን እንደሚያደርጋቸው መንግስቱን ትልቅ አደረጉባቸውና ይሄንን ለማግኘት ብዙ መከራ ሊጠይቃችሁ ይችላል። ብትመለከቱት እኛ እንደደረሰብን እናንተ መከራ ደርሶባችኋል ይላል። ሁሉ ጊዜ እንደነገርናችሁ የገጠመን ክርስትና ከዚህ ፍሪ ሊሆን አይችልም። ምክንያቱም የዓለማት ግጭት ነው። እናንተን እውነት የማይቀበል ብዙ ነው ያለው። ስለዚህ ምን ያረጋል? እውነታችሁን ለማስጣል የምትከፍሉት ዋጋ አለ። ግን ምን አለ? ዲፌንድ አርጉት ይላል። መከራ ተቀበሉለት ይላል። ለምን ሲባል ጥሪው ነው ይላል። የተሰጣችሁ የተቀበላችሁ ጸጋ ለዚህ ነው ይለናል። አለን ወይ ነው ክፍሉ። እግዚአብሔር በዚህ ዕለት ደግሞ ልባችንን እንዲያሰፋ እስቲ እንጸልያለን።